ሰላም ጤና ይስጥልኝ እንዴት አላችሁ የባራህ ቴክ ቤተሰቦች ተስፋ ነኝ። ዛሬ ደግሞ በአዲስ ክላውድ ማይኒንግ ቴክኖሎጂ ሰርቪስ ምንም ኢንቨስት ሳታረጉ እንዴት ክላውድ ማይን እንደምታረጉ ክሪፕቶከረንሲ እንዴት ጌን እንደምታረጉ እያንዳንዱን ነገር አሳያችኋለሁ። ወደዛ ከመሄዳችን በፊት ግን ለባራህ ቴክ አዲስ የሆናችሁ ይህ የኔ ዩቲዩብ ቻናል ነው፣ ሰብስክራይብ እንድታረጉ እንዲሁም ሰብስክራይብ ካረጋችሁ በኋላ ደግሞ የደውል ምልክቷን ኦል ምትለዋን በመጫን ሁሌ የምለቃቸውን ቪዲዮዎች ቶሎ ኖቲፊኬሽን ዩቲዩብ እንዲሰጣችሁ ያደርጋል ማለት ነው። ይሄ ቪዲዮ እንደሚመቻችሁ ተስፋ በማድረግ ላይክ በማድረግ እንድትጀምሩ እጋብዛችኋለሁ። ማንኛውንም ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ እመልሳለሁ። እንዴት ክሪፕቶ ወይም ደግሞ ኦንላይን ማርኬት ላይ ልንሰራባቸው የምንችላቸው ስራዎችን የተለያዩ ከመቶ በላይ ቪዲዮዎችን ሰርቻለሁ። እነሱን በማየት የተለያዩ ገንዘብ ሊሰሩ ሌጂት የሆኑትን እንድትጠቀሙ በመጋበዝ አሁን ቀጥታ ወደ ዌብሳይቱ እንሄዳለን። ዌብሳይቱ clouding.cc ሲባል ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛ ሊንክ ስለገባችሁ ብቻ 0.01 USDT ቦነስ ታገኛላችሁ ወይም ደግሞ 200 ጊጋሄርዝ ፐር ሰከንድ የሆነ ማይኒንግ ፓወር ታገኛላችሁ ማለት ነው። ይሄ ፕላትፎርም አዲስ የተከፈተ ሲሆን በተለያዩ አማራጮች ማይን ማድረግ ትችላላችሁ። ኢንቨስት አድርጋችሁም ኢንቨስት ሳታረጉም ማለት ነው። ሪፈራል ቦነሶች አሉት። ለምሳሌ በእናንተ ስር አንድ ሰው ሲገባ ቅድም እንዳልኳችሁ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ 0.01 USDT ታገኛላችሁ። እንደገና ደግሞ አሁንም በሌቭል 1 ላይ 10% ኮሚሽን ታገኛላችሁ ማለት ነው። በእናንተ ስር በገቡት በእነሱ ስር ሰው ሲገባ ደግሞ እናንተ ተጨማሪ 5% ታገኛላችሁ። አሁን ቀጥታ ለምሳሌ ኢንቨስት ብታረጉ ፕሮፊት ካልኩሌታችሁ እዚህ ጋር ያሳየናል ማለት። ለምሳሌ ያሉት ከረንሲዎች ምንድናቸው ካለን ላይት ኮይን አለን፣ ዶጅ ኮይን፣ ዚካሽ፣ ቢትኮይን ካሽ፣ ዳሽ፣ ትሮን፣ ቲአርኤክስ፣ ስቴለር፣ ሪፐር፣ ቲዘር፣ ቲአርሲ20፣ ኢቴሪየም እነኚህ ሁሉ አማራጮች አሉን ማለት ነው። ስለዚህ ለምሳሌ ላይት ኮይን ወሰድና ኢንቨስት ብታረጉ አንድ ላይት ኮይን ወይ ደግሞ ሁለት ላይት ኮይን ኢንቨስት ብታረጉ ለስንት ቀን? ለምሳሌ ለአንድ ቀን ኢንቨስት ብታረጉ 3% ትርፍ ታገኛላችሁ ማለት ነው በቀን። ለ10 ቀን ቢሆን 0.6 ላይት ኮይን ማግኘት ትችላላችሁ። ለምሳሌ እዚህ ጋር ኢንቨስት የምታረጉት በቲአርሲ20 ወይም USDT ቢሆን ኢንቨስት የምታረጉት አማውንት ለምሳሌ 10 USDT ወይ ደግሞ $10 ለ10 ቀን ቢሆን በቀን 2% ፕሮፊት ወይም ደግሞ $2 ማግኘት ትችላላችሁ ማለት ነው። አሁን ቀጥታ እንዴት አድርገን ማይን እንደምናደርግ እያንዳንዱ ስቴፕ ይሄንን ቪዲዮ ሳትዘሉ ወይም ደግሞ ስኪፕ ሳታደርጉ እንድታዩ ጋብዛችኋለሁ። ስለዚህ ቀጥታ እንመጣና እዚች ጋር ስታርት ማይኒንግ የምትላለች እሷን አንድ ጊዜ እንጫናታለን። ልክ ስንጫናት የመጀመሪያው ላይ ዩዘርኔም የምንፈልገውን እናስገባለን። ሁለተኛ ላይ ኢሜይላችንን እናስገባና ከዛ ፓስወርዳችንን እናስገባለን። ድጋሚ ፓስወርዳችን ኮንፊርም ካደረግን በኋላ ሮቦት አለመሆናችንን ክሊክ እናደርግና መተን መጨረሻ ላይ ምን እንለዋለን? ሳይን አፕ የምትለዋን አንድ ጊዜ እንጫናታለን። ልክ ሳይን አፕ ስንለው ቀጥታ ወደ ዌብሳይቱ ይወስደናል። ልክ ሳይን አፕ ካላችሁ በኋላ እንደገና ሳይን ኢን እንድትሉት ይጠይቃችኋል። ልክ ሳይን ኢን ትሉታላችሁ። እዚህ ጋር ቅድም ባስገባችሁት ስምና ቅድም ባስገባችሁት ይጀምራል። ይሄው እዚህ ጋር እንደምታዩት 200 ጊጋሄርዝ ፐር ሰከንድ የሆነ ፓወር ይሰጣችኋል ማለት ነው። ማይን የምታርጉት ለምሳሌ አሁን እዚህ ጋር ላይት ኮይን፣ ዶጅ ኮይን፣ ዚካሽ ቅድም የነገርኳችሁ ቢትኮይን ካሽ፣ ዳሽ፣ ትሮን እንዲሁም ደግሞ ስቴለር፣ ሪፐል እነኚህ ሁሉ ማይን ማድረግ የምትችሉባቸው ናቸው። ለምሳሌ አሁን እኔ እዚህ ጋር በትሮን ቲአርኤክስ እያረኩ ነበረ። ካልፈለኩኝ 0 ላይ አደረገውና ለምሳሌ እኔ የምፈልገው በላይት ኮይን ነው ካልን የመደመር ምልክቷን በመጫን አንድ ጊዜ እቺን 100 እስኪመጣ ድረስ በመጫን በፈለግነው እንትን ማስጀመር። በላይት ኮይን ከሆነ ይሄው በላይት ኮይን አሁን 100% ፓወር እየተጠቀመ ነው። በላይት ኮይን ማይን እያረኩ ነው ማለት ነው። ዊዛውት ኤኒ ኢንቨስትመንት ነው፣ ምንም ኢንቨስት ሳታረጉ ነው። ሁለተኛ ይሄን ደግሞ አንፈልግም ካለን ላይት ኮይን አንፈልግም ካለን እሱን ማይነስ ምትለዋን ወይ መቀነስ ምልክቷን በመጫን ዶጅ ኮይን ነው የምፈልገው ካልን የመደመር ምልክቷን እንጫናለን። ከዛ አሁን ዶጅ ኮይን ማይን ማድረግ ይጀምራል። 100% ፖቴንሻላችንን ወይ ደግሞ 200 ጊጋሄርዝ ፐር ሰከንድ የሆነ ፓወራችንን እየተጠቀምን ነው ማለት ነው። እንዲሁም ሌላው ያለው አማራጭ ምንድነው? ለምሳሌ ዶጅ ኮይንን 50 እናድርገው። ሌላ የምንፈልገውን ኤኒ
ክሪፕቶ ለምሳሌ ቢትኮይን 50 ከፈለግን ቢትኮይን ካሽ 50 ከፈለግን ዳሽ ወይም ደግሞ TRX ትሮን ከፈለግን እስከ 52 ይሄው እዚህ ጋር 50 TRX ፓወር እና 50 ደግሞ ዶጅ ፓወር ማይን ማድረግ እንችላለን ማለት ነው። እዚህ ጋር ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ በሱ መግባት ትችላላችሁ። ሌላው እዚህ ጋር ዲፖዚት ለማድረግ ከፈለጋችሁ ወይ ደግሞ ብዙ ማይኒንግ ፓወር መግዛት ከፈለጋችሁ የመጀመሪያው ክሪፕቶ ከረንሲያችሁን ትመርጣላችሁ። በምንድነው መግዛት የምትፈልጉት? እነኛ አማራጮች አሉ። ለምሳሌ ቲዘር TRC USDT ከሆነ እሱን እንመርጣለን። ልክ እሱን ስንመርጥ የት ኢንቨስት እንደምናደርግ ይሄው TRC 20 USDT አካውንት ያስቀምጥላችኋል። እቺን ኮፒ ብላችሁ ወስዳችሁ ቀጥታ ወዴት ነው ዋሌትም ይሁን ትረስት ዋሌትም ይሁን ባይናንስ ላይ ወስዳችሁ ኮፒ በማድረግ እዛ ላይ ኢንቨስት በማድረግ ማይኒንግ ፓወራችሁን 200 የነበረው ከፍ ማድረግ ትችላላችሁ ማለት። ተመሳሳይ ዊዝድሮ ለማድረግ የሰራችሁትን ዊዝድሮ ለማድረግ 3.1 ትጫኑና ቀጥታ ዊዝድሮ የምትለውን ትጫናላችሁ። ልክ ዊዝድሮ ከተጫናችሁ በኋላ ለምሳሌ ላይት ኮይናችሁ ይሄ ከሆነ ያለውን አማውንታችሁን ታስገባላችሁ፣ ዋሌታችሁን ታስገቡና ቀጥታ ዊዝድሮ ማድረግ ነው። እኔ ፋይናንሻል አድቫይዘር አይደለሁም፣ ግን አሁን እኔ እየሞከርኩ ያለሁት ዊዛውት ኤኒ ኢንቨስትመንት በነፃ ወይም ደግሞ በዜሮ ነው። ስለዚህ እናንተም በዜሮ ብትሰሩ ሪከመንድ አደርጋለሁ ወይ ደግሞ መክራችኋለሁ። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌያለሁ። ግን በራሳችሁ ሉዝ ባረግም አይጎዳኝም በምትሉት መጠን እንዲሁም ያንን ያክል ኢንቨስት አድርጋችሁ ደግሞ መስራት ትችላላችሁ። አሁን በነፃ ለምሳሌ TRX 0.2936 እያለ እየቀጠለ ነው። እዚህ ጋር ደግሞ ቅድም እንዳሳየኋችሁ የዶጅ ኮይንም ደግሞ ይሄው 0.0013 እያለ እየቀጠለ ነው። በሁለቱም ክሪፕቶ ከረንሲዎች የተለያዩ ሳቶሺ አማውንቶችን ማይን እያረኩኝ ነው ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። እሱን ተጠቅማችሁ ስትገቡ የምታገኙትን ቦነስ ነግሬያችኋለሁ። 200 ጊጋሄርዝ እና 0.01 USDT ባላንስ ታገኛላችሁ። ለዛሬ ነበረኝ ይሄ ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ ያልኩኝ። ይሄ ቪዲዮ ከጠቀማችሁ ላይክ እንድታረጉ እንዲሁም ሰብስክራይብ አድርጋችሁ የደውል ምልክቷን ኦል በማድረግ ያላችሁ ማንኛውንም አስተያየት ደግሞ ኮሜንት ላይ እንድትጽፉልኝ ጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱልኝ። ሰላም ቆዩልኝ።